እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌቲው። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን አሳ እንደ አሳ ጉላሽ የሚመሳሰል ነው። ትንሽ ሶሱ ይሄ በዛ ይላል፣ አልተከተፈም። ከዚህ በፊት አሳ ጉላሽ ሰርቻለሁ። የምትፈልጉ ወደ ኋላ ሄዳችሁ ማየት ትችላላችሁ ያኛውንም። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ። እሺ መጀመሪያ ማደርገው ይሄ አሳ አጥንት የሌለው ቆዳ የሌለው ቦንለስ ስኪንለስ የሚለውን አሳ ማለት ነው። እሱን እንደዚህ ያው እየከፈትኩኝ እዚህ ሲንክ ውስጥ ሳህን ላይ አድርጌ በሎሚ እስከዛሬ እንደምናጥበው በደንብ አድርጌ አጥቤ መጣና ቀንነን እንጠብሰዋለን ማለት ነው። መጀመሪያ አሁን እዚህ ጋር ያጠብኩትን አሳ እዚህ ጋር በፔፐር ታወል እንደዚህ አድርገን ውሃውን በደንብ እንዲመጥልን ማለት ነው፣ እንዲያነሳልን እናደርጋለን። በመቀጠል ነጭ ዱቄት ያለንን ነጭ ዱቄት ቁንዶ በርበሬ ግማሽ ማንኪያ ቁንዶ በርበሬ፣ የድንብላል ዱቄት። አሳና የድንብላል ዱቄት በጣም ነው የሚዋደዱት። አሁንም ጨው ቆንጠጫው ይበቃል አድርገን እሱን እንቀላቅለዋለን። ይሄንኑ አሁን ሚክስ ያረኩትን ያስጨምረኛል። ለሁሉም አሳ ላይ በቃኝ ይችላል። ከበቃይ ጥሩ፣ ግን ትንሽ ናት። ሰፋ ያለ ቦታ ካለን ጨምር እናደርጋለን። ሲተርፍ ስለሚደፋ ትንሽ እንደዚህም ማድረግ እንችላለን። እንደዚህ አድርጌ አሁን ዘይት እዚህ ጋር እያፈላሁ ነው። አሁን አሳዬን እንደዚህ በዱቄቱ እንደዚህ እየለወስኩኝ አዘጋጀዋለሁ። እሺ አሁን ዘይታችን በደንብ ብሏል ብለን ስናስብ አላስጨመረኝም። ዱቄት በቅቶኛል፣ በቂ ነው። እና እንደዚህ አገላብጬ በደንብ እንትን ብየዋለሁ ማለት ነው። አሁን ዘይታችን ሲፈላ ማለት ያው በደንብ ሲግል ዘይት እንዳይመጥብን በደንብ የጋለ ዘይት ውስጥ ነው የምንጨምረው። በሶስቱ ቦታ አለ ማለት ነው። ሁለት ጊዜ ጠብሰዋለሁ። 6 ፍሬ ናት። አሁን እንደዚህ
በደንብ እንደዚህ ሲበስል ነው የምገለብጠው። በደንብ እንደዚህ መብሰል ሳይጀምር ከገለበጥ ነው ለመነካካት ከሞከርን እንትን ይልብናል፣ ፍርስ ይልብናል። አሳ አይችልም፣ ቶሎ ነው የሚበስለው አይደለም። ስለዚህ ፍርስ ስለሚልብን ገና ትዕግስት ይፈልጋል። በደንብ ሳይበስል እንደዚህ ጎልደን ሳይሆን ለመገልበጥ ከሞከራችሁ ፍርስ ይላል። እንዲፈርስ ካልፈለግን እንደዚህ መጠበቅ አለብን ማለት ነው። ትንሽ ያው እንደዚህ ጠብሰን ስንጨርስ ፔፐር ታውል ላይ ይሄ መጀመሪያ የጠበስኩት ነው። ፔፐር ታውል ላይ አድርጌ መጥበሻዬን ይሄን ዘይቱን አስወግጄ ደግሞ ተመልሼ ይመጣል። እናንተም እንዲፈጥን ለኔም እንዲፈጥን ለዛሬ ልጠቀም። እኔ በኦቨን እንደዚህ ያበሰልኩ ሁሉ ጊዜ አስቀምጣለሁ እና ስንቸኩል እንደዚህ እንጠቀማለን ማለት ነው። አሪፍ ነው። አሁን ይሄ ትንሽ ይመስላል እንጂ በደንብ ስለበሰለ በጣም ትንሽ አይደለም። ትንሽ ጨመርበት ሶሱ በዛ እንዲል እፈልጋለሁ። አሁን ይሄ የበሰለ ሽንኩርት ነው። ጠበስ ትንሽ ፍሪጅ ውስጥ ሲቆይ ትንሽ ውሃነት ሊፈጥር ስለሚችል ትንሽ ጠበስ ብቻውን እናደርገዋለን። እሺ ከዛ ዘይት ውሃው ትንሽ መጠጥ ሲያደርግልን ዘይት 2 የሻይ ማንኪያ ነው። 2 የሻይ ማንኪያ አድርጌ ሽንኩርቱ ስለበሰለ እዚህ ጋር 1 የሻይ ማንኪያ ዝንጅብልና ነጭ ሽንኩርት በአንድ ላይ ፈጭቼ የተቀመጠ የነበራለኝ። አሁንም አብረን ትንሽ ጠበስ እናደርጋለን። እዚህ ጋር ደግሞ እንደምታዩት ቲማቲም አለኝ። የበሰለ ስለሆነ ሽንኩርታችን ብዙም ሰዓት ስለማይወስድ ቲማቲሙን ቶሎ እንጨምረዋለን ማለት ነው። እሺ አሁን ሽንኩርቱ ብስል እንደዚህ ሲል ቲማቲም እናበስለዋለን። አሁን ቲማቲም ስላለው ውሃ ስለሚተፋ እሳቴን ትንሽ ጨመር አድርጌ ቶሎ አበስለዋለሁ። እሺ አሁን ትንሽ በሰል ካለ ቲማቲም ከዚህ ከጠርሙሱ ትንሽ 1 ካፕ የሚሆን ያህል ሶሱ በዛ እንዲል ስለፈለኩ ነው። እሱን ደግሞ እንደዚህ እንደዚህ 1 ማንኪያ ቶሜቶ ፔስቱን ይሄንን ለከለሩም ቆንጆ ነው። አሁን ቆንጆ ነው። ሲንተከተክ ደግሞ ትንሽ ውሃውን ይቀንሳል አይደል? አሁን እንደዚህ ቆንጆ ነው፣ ግን ትንሽ ደግሞ ስለሚቀንስ
የዛችን እስኪ በስል የሚንተከተከውን እንደዛ ጨመርኩበት። አሁን እቀምማለሁ ማለት ነው። መርሳት የለብንም ጨው አሳው ላይ ዱቄቱን ስንቀምም ጨው ጨምረናል፣ ድንብላል ጨምረናል። ስለዚህ በጣም እንዳይበዛብን ቅመም አሁንም 1/4 የግማሽ ድንብላሏን ማለት ነው ጨምራለሁ። ቁንዶ በርበሬም ግማሽ ማንኪያ፣ ጨውን ትንሽ ቆንጦር ጨው እዛም ላይ ጨው አለው እንዳይበዛብን እየቀመስን ደግሞ መጨመር ይቻላል። ባንዴ ከማድረግ እየቀመሳችሁ የምትወዱትን ቴስት ጨው በጣም ሲያስታውቅ የሚፈልግ ሰው፣ ቁንዶ በርበሬውን በዛ ሲል የሚፈልግ ሰው፣ የየሰው ቴስት ስለሚለያይ እንደፈለግን ማድረግ እንችላለን። ድንብላሉንም ከፈለግን የድንብላል ቅጠል ፍረሹን ቢገኝ አሪፍ ነው። እሱም እሳቱን ካጠፋን በኋላ መጨረሻ ላይ ብንነሰንሰው አሪፍ ነው። አሁን እሳቴን ቀነስ አድርጌ አታካራለሁ። እሺ አሁን ደግሞ ትንሽ ደቂቃ ይችን የሰራዋትን አሳ ሶሴ ጋር ትንሽ 3-4 ደቂቃ ወይም 5 ደቂቃ ከበዛ አሳይ ጋር እንዲብላላልኝ እንደዚህ እንደራርበዋለን። ትንሽ አሁን ትንሽ እሳቱን ከቀድሙ ጨመር አድርጌ ሲንተከተክ እላው ላይ እንዲሆን ቃሪያ አለኝ። እቺ ትንሽ ታክታክ እስክትል አብሮ የሚጠጣ ነገር እና ማባያ የሚፈልግ ሰው ዳቦ ምናልባት የሚፈልግ ሰው ካለ ለዛ ማባያ ዳቦ ቶስት አደርጋለሁ ማለት ነው። ብርጭቆዬን እንደዚህ ቀባታለሁ ሎሚውን። ከዛ እዚህ ስኳር አለኝ። የሚፈልግ ሰው ጨው፣ ይሄንም በጨው መቀየር ይችላል። በጨው መቀየር ይችላል። አሳለኝ ሌላ ሎሚ ቻለው። እስካሁን ድረስ ያው አሳዬ እየበሰለ ነው፣ እየተንተከተከ ነው። እንትን እንዲልልኝ ፈልጌ ነው በደንብ ከሶሱ ጋር እንዲቀላቀል። ከዛ ውሃ ፍሪጅ ውስጥ የነበራልኝ
ሎሚ አንዷን እቺን ዳር ላይ ያለችውን ያ ቆንጆ ጧት ይችን ከቁርስ ጋር ጠጥቶ ኤክሰርሳይዝ ትንሽ ሞክ ማድረግ ነው። ንጹህ አየር ትንሽ ሶስ ቃሪያውን ልጆቹ ብዙ ስለማይፈልጉት ያ ቢላዋ መጠቀም ከፈለጋችሁ ያደረጉ ዳቦ ግምጥ ማድረግ ይቻላል። በዳቦ እንደ ሀገራችን በእጃችን እንደፈለግን መጠቀም እንችላለን ማለት ነው። ሎሚም እንደዚህ ትንሽ ብታረጉበት አሳ ይወዳል። ይሄንን ይመስላል። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁን ያብዛልኝ። ቻው።